ይችላል። እስቲ ለጌታ በደም ከምናልቱና ተባረኩ። ቁጭ በሉስ። ጌታ መልካም ነው። ላላታቶ ካሮዝነት ከማማሳፕላ ኮሮዝነት ከ ለረሽነት ከፓሳፕላ ኮሮዝነት ከ ወደ 18 ሰዎች ለየመንፈስ ቅዱስ ሙላት ዛሬ ይወርታል። ጌታ መልካም ነው። ኢየሱስ ጌታ ነው። ባለበት ቦታ ሆነ እጅ ወደ ላይ ከፍ ብታደርግ እስቲ ሁለት እጆቻችሁ ወደ ላይ ከፍ አርጉ። ሲያነ ሁለት እጅሽ ወደ ላይ እስቲ። እኔ ዛሬ በዚህ ማለዳ በአንድ ሰው ላይ አንድ ቃል ይናገራለሁ። ከፍ አርግ እጅሽ። ሜላታቱ ካላሮጄን ተከያ ማማሳፍላ ኮራጄን ተከያ። በኢየሱስ ስም ከዛሬ ቀን ጀምሮ ልክ ወደዚህ ዛሬ ከመበፊት ትናንትና ማታ የጸለኩ ነበርና ነገ ላለው ለአምልኮ በአምልኮ ቦታ ለመላ ጉባኤ እንዲበል ተብያለሁ። አሜን። ይህ ቀን በህይወታችሁ የመታሰቢያ ቀን ይሆንልሃል። አሜን። ከችግር የምትወጣበት ቀን ይሆንልሃል። ከበሽታ ነፃ የምትወጣበት ቀን ይሆንልሃል። ከሐዘን እንደ ድንገት ትወጣለህ። እስቲ ይህ ቀን በልሴ በህይወቴ መልካም ቀን ናት። ኢየሱስ ጌታ ነው። በኢየሱስም በህይወትሽ መልካም ቀን ይሆንልሻል። ሁለት እጅሽ ከፍ አድርግና በደንብ ሲያወዛውጅ እጅሽን እስቲ አንዴ አወዛውዝ። ያለ እጆቻቸው በደንብ እስቲ ይህ ቀን በዚህ ቀን የምረሳ ይረሳል፣ የምተከል ይተከላል፣ የምነቀል ይነቀላል። ቦታ መያዝ ያለበት ጉዳይ ቦታ ይይዛል። እግዚአብሔር ያንንም ያስረሳል፣ ያንንም ያስረሳል፣ ያንንም ያስረሳሻል። አዎ አዎ፣ በደንብ ሲያወዛውጅ ያለ ሃሌሉያ። ጭብጨባ አለልታ ከሺ በላይ ከፋር ወላ ወላ ሰ መልሆና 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 ከሺ በላይ ከሺ በላይ ምን ያርከኛ መልሆና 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 ከሺ በላይ ከሺ በላይ ምን ይስጠኛ በአባቴ ቤት በሰማዩ ስፍራ መቀመጤ ከነ ጳውሎስ ጋር መዘመሬ ለጌታ መዝሙር ከዚህ በላይ ምን አለ? ምን አለ? ምን አለ? ምን አለ? ምን አለ? ክብር ምን አለ? ሆሎ አዲስ ሆነ ሆሎ ሆሎ አዲስ ሆነ ሆሎ አሮጌው አለፈ አለፈ አሮጌው አለፈ። ሃሌሉያ! ጌታ መልካም ነው። ድጋሜ ስለ ጌታ ኩናን አንድ ጊዜ ዛሬ ጌታ ለዚህ ቀን የሰጠኝ አንድ ምርጥ ቃል አነባለሁ፣ ከዛ እንቀጥላለን። ጌታ ድንቅ ያደርጋል። እንዲህ የሚል ቃል ነው የማነባው። ይህም ቀን መታሰቢያ ይሁናችሁ። አሜን አሜን። የምን ቀን? እጅን እንዲያደርግና ይህ ቀን በል በህይወቴ ልዩ መታሰቢያ ቀን ትሆናለች። ጌታ እንደዛ ብሎኛል። ይህ ቀን በህይወታችሁ ልዩ መታሰቢያ ቀን ትሆናለች። አሜን። አንተማ የዛሬ ቃል ይሄ ነው። ይህ ቀን በል በህይወት የቀረመ ልንገራችሁ፣ የእውቀት ቃል ካልጨመርኩ በስተቀር ጌታ ግን ያለ ይሄ ነው። ይህን ቀን ቀጥሮ አስይዝልኝ ተብያለሁ። በዚህ ቀን ትንቢት ተናገር ተብያለሁ። ይህ ቀን መታሰቢያ ይሆናል ተብያለሁ። አሜን አሜን አሜን።
ያውላችሁ ይግባኝ የማይጠየቅበት የመጨረሻ ውሳኔ ዛሬ ይወሰንልሃል። የማይሻር ውሳኔ ዛሬ ይወሰንልሃል። የማይታጠፍ ፍርድ ዛሬ ይፈረድልሃል። የማይጠፋ ክዳን ዛሬ ካንተ ጋር ይገባል። ሃሌሉያ። የሰማችሁ ነው። አንዳንድ ተወሰነ ሲባል ይግባኝ ብሎ ወይ ሐሳብ ያስቀይራለሁ ለበጌታ ሲባለፎ አለቀ ብዬ ሰው ይላል። የመጀመሪያ ደረጃ ፍርድ ቤት የሰጠው ውሳኔ ወይ ከፍተኛ ወይ ፌደራሉ ወይ ሰበሩ ይቀይርና ባለፈው ሆኖልኝ ነበር ይግባኝ ብሎ ደግሞ ድጋሜ ጉዳ አደረገኝ ይላል ሰዎች። ዛሬ የዳኞች ዳኛ፣ የንጉሶች ንጉስ፣ የሰማይና የምድር አባት ድጋሜ የማይታረምበት የመጨረሻ ውሳኔ ይወሰንልሃል። የመጨረሻ ፈውስ ያገኝሻል። ስምሽ ድጋሜ ላይወርድ መሾም ይሆንልሻል። በዚህ ምድር ላይ ብዙ ባለስልጣናትን አይተናል፣ ብዙ መንግስታትን አይተናል። ብዙዎች ዛሬ ይሾማሉ፣ ነገ ይወርዳሉ። ከሰዎች የመጣ ሹመት ይወርዳል። እኔ ግን ዛሬ አንድ ቃል አወጣለሁ። አንዳንድ ሰዎች ዛሬ በመንፈስ ቅዱስ ምሪት ልዩ ሹመት ያገኘዋል። በእድሜ ዘመኔ ከዚህ በኋላ ስሜ አይበላሽም። በእድሜ ዘመንሽ አንዴ ከፍ አንዴ ዝቅ የሚል አይደለም። አንዴ ሆነ አንዴ የሚሆን አይደለም። ከእንግዲህ በኋላ ያውል የምትነሳው በኪዳን ነው፣ የምትሄደው በኪዳን ነው፣ የምታገለግለው በኪዳን ነው፣ የምታድገው በኪዳን ነው። ይሄ ኪዳን አንተ ደካማ ብትሆን እንኳ አንተ ብርቱ ያደርግልሃል። ይወድሻለሁ ይወዳለሁ ብሎ ከተጋቡ በኋላ ባልና ሚስት በሆነ ኮንዲሽን ቀለበት ያወልቃሉ፣ ወይ በሞት ወይ በሆነ ጉዳይ ትላንትና የነበረው ቀለበት ያወልቃሉ። ዛሬ ከብዙዎቻችሁ ጋር እኔ ምንድን ነው የማየው? አዲስ ቃል ኪዳን፣ አዲስ ቃል ኪዳን፣ አዲስ ቃል ኪዳን። ለዛው የማይሻር ለዛው የማይለወጠ ለዛው የማይወለቀ አንቺ እኮ እንዲህ ነሽ የማይል ሁሌ ብርቱ የሆነ ወደ ክብር የሚያስገባ ልዩ የሆነ የእግዚአብሔር ኪዳን ያገኛቸዋል። ትንቢተ ኤርምያስ ምዕራፍ 31 ከ31 ስናይ እነሆ ከይሁዳ ቤትና ከእስራኤል ቤት ጋር አዲስ ቃል ኪዳን የሚገባበት ወራት መጥቷል። ዛሬ የኪዳንሽ ቀን ነው። እስኪ እጅሽን ያዥና ልክ እንደ ቀለበት እንዲያርገ ዛሬ በዚህ ከእንትና ጋር ሳይሆን ከአምላክ ከእግዚአብሔር ጋር ኪዳን ይደረጋል። ይሄ ኪዳን ያውላችሁ፣ ይሄ ኪዳን አንተ ደካማ ብትሆን ያበረታል። አንተ ብትወርቅ ያስነሳል። አንተ ቦታ ብትልቅ ቦታ ያሳያል። ይሄ ኪዳን ያንተ ስሜት አይጠብቅም። አንድ ቃል አውጣሎ የማይጠፋ ኪዳን ያገኛቸዋል። እስቲ እሰይ ብለሽ አንዴ ዛሬ የምታያችሁ ግብጻውያን ለዘላለም ዛሬ ያያችሁን ለዛሬ ብቻ ቁሙ ነው ያለው። እየሰማችሁኝ ነው? ቁሙ ሲባል ነገሩ የሚያስቆም አይደለም። ነገሩ ኮምፎርት ኤሪያ አይደለም። ጉዳይ ከባድ ነው። ወደ ግራ አይሞከርም፣ ወደ ቀኝ አይሞከርም። ወደፊት ከሆነ በዋና የማይሞከር በጀልባ የማይሞከር ከአቅማቸው በላይ የሆነ ባህር ነው ያለው። አይ ከፊትም አልተመቸም ብሎ እንዳይመለሱ ከኋላ በኩል እጅግ በጣም አስገራሚ ጦር ይዞ እየመጣ ያለው የፋርዖን ጦር ነው ያለው። ጉዳይ ከባድ ነው። ሰዎች ተስፋ ቆርጠዋል። ሰው ሁሉ ደክመዋል። ወይኔ ጠፋን አሉ። እግዚአብሔር ለሙሴ እንዲህ አለው፣ እንዲህ ብለህ ትንቢት ተናገር፣ ቃል አውጣ። እንዲህ በላቸው። ምን ልበላቸው? ቁሙ በላቸው፣ ቁሙ በላቸው። ሰዎቹማ መቆም ቆሟል፣ በስጋ እንደዚህ ቆሟል፣ ግን በመንፈስ አልቆሙም። ነገሩ የሚያስቆሙ አይደለም። በስጋት ቆሟል፣ በትካዜ ቆሟል። ቁሙ ካለ በኋላ እንዲህ አለ፣ አንድና ለመጨረሻ ጊዜ እነዚህ ግብፃውያን ታያላችሁ። ከዛሬ ጀምሮ ድጋሜ አታያቸውም። አምላክ የሚባለው እግዚአብሔር እንዲህ ነው። ያስጨነቀሽን ድጋሜ አታይም ይልሻል። ያሳዘነሽን አታይም ይላል። ያሳደረሽን አታይም ይላል። ተስፋ ያስቆረጠ አታይም ይላል። ከዚህ በኋላ አታይም ይላል። እጅግ ከፈርግና አላይም፣ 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 አላይም። ሰው የአፉን ያጭጣል። ሀዘን አታይም፣ ትካዜ አታይም፣ ተስፋ አታይም፣ እዳ አታይም፣ ጨለማ አታይም። እግዚአብሔር ያስረሳቸዋል። ኢየሱስ ጌታ ነው። ራሱ መጣ እንዲህ አለ፣ ዛሬ የምታያቸውን ግብፃውያን እነዚህን ዛሬ ብቻ እዩ፣ ግን ከዚህ ቀን ጀምሮ በህይወት ዘመናችሁ አታዩም አለ። እኔ ዛሬ አንድ ቃል አውጣለሁ። አንዳንድ ሰዎች ኪዳን አላችሁ፣ ቃል አላችሁ፣ ትንቢት አላችሁ፣ አሁን ግን በጣም ፈርታችኋል። አሁን ግን አያሻክራችሁም። አሁን ነገር ሁሉ ተበላሸ። ዛሬ አንድ ቃል ሳወጣ
አሁን ያለበትን ህይወትን ብርቱ የሚያደርግ የምስራቅ ነፋስ ይነሳል። የተኛው ጭቃ ዛሬ ይደርቃል። የማያሻግር ሁሉ ያሻግራል። ሃሌሉያ። እንዳትረሱኝ እጅሽን ከፍ አድርግ። ምን ማለትሽ ነው? ዛሬ ጌታ ምን አለ ማለትሽ ነው? ይሰማችሁ ነው? ዛሬ ጌታ እጅሽን ከፍ አድርግ። ጥያቄ ያለ ሰው የለም? ሁለት እጅሽን ከፍ አድርግ። ሁለት እጅሽን ከፍ አድርግና አይዞሽ ከፍ አድርግ። ሁለት እጅሽን ጌታ ያለኝ ብቻ ነው የምናገረው። ምንም አማርኛ አልጨመርኩም። የእውቀት ቃል የለም። አጥንቼ አይደለም፣ ከሆነ ቦታ አግኝቼ አይደለም፣ እንድሰማቸውም አይደለም ተብዬም ማለት ነው። ለዚህ ጉባኤ ምን ትላለ ብዬ ሲጠይቀውም፣ በዚህ ጉባኤ ውስጥ የተማሪ አለ፣ ያልተማሪ አለ፣ ትንሹ አለ፣ ትልቁ አለ፣ ታማኙ አለ፣ አስቸጋሪ አለ፣ የሚገባው አለ፣ የማይገባው አለ። ግን ጌታ እንዲህ አለ፣ በዛሬ ቀን ወደዚህ አዳራሽ ለገቡ ሰዎች፣ በሩቁና በቅርብ ሆናችሁ ለምትሰሙ ሰዎች እግዚአብሔር እንዲህ ይላቸዋል፣ ከዚህ ቀን ጀምሮ መከራ አይደገመም፣ ሐዘን አይደገመም፣ ክሳራ አይደገመም፣ ለቅሶ አይደገመም፣ ውርደት አይደገመም፣ ጨለማ አይደገመም። ድንገታዊ ደስታ አድርግልሃለሁ። አታፍርምና አትፍሪ፣ አትዋረጅም፣ አትደንገጭ። ያንን ስድብ ትረሻለሽ፣ እኔ ካንቺ ጋር ይሆናለሁ። ምርኮ ፈጠነ፣ ብዝበዛ ቸኮለ። ተጨንቃ ለነበረች ነፍስ ከዚህ በኋላ ሐዘን አይሆንባትም። በፊቱ የማይዘጋ በር ይከፍትልሃለሁ። በኢየሱስም ያገኝሻል። ሃሌሉያ። ይህ ቀን በሕይወታችሁ መታሰቢያ ቀን ይሆናል። ይህ ቀን በትዳርሽ መታሰቢያ ቀን ይሆናል። በሰላምሽ መታሰቢያ ቀን ይሆናል። እስ ይህ ቀመስ አቤት ጌታ ስናቅር ሲያምር እኔ ነኝ ማቋምን አባቴ ቀጥሮ ጌታ ሲያስይዝ እስቲ አሜን። እዚህ ውስጥ ሀብታም ቢሆን ድሃ ይሁን እንደ አጋጣሚ እራት ሳይበላ እዚህ ከገባ ሁሉ ይርቧል። እራብ አለ እዚህ ወደዚህ ጉባኤ እንደ አጋጣሚ እራት ሳታገኙ እንደ አጋጣሚ ቁርስ ሳታገኙ ገብታችሁ ከሆነ ምግቡ ሄደ ነው የምታገኘው። ምግቡ እዚህ ጋር የለም። አሁን አንዳንድ ሰዎች ከዚህ መውጣቱ ነው የሚጠብቀው። ጦሶ ምን አባቴ ወጥቼ ምን አባቴ አይደለም ይለው ከወጣው ምሳ በልቼ ይላል። ገንዘብ ይሁን ምሳው ይሁን እንዳለ ያውቃል። አንዳንዱ ወጥቶ ምሳ የለውም፣ ወጥቶም ስኬት የለውም። ግን መቀመጡ እዚህ ሁሉ ቁጭ ብሏል፣ እኩል ቃል እየሰማ ነው። እኔ ግን በጌታ መንፈስ ሳየው ማለት ነው እጅግ በጣም አስገራሚ የሆነ ቁርጥ ተዘጋጅቶልሻል። አሜን አትልማ? ምን ማለት ነው? ያውላችሁ በዚህ ዓመት በዚህ ወር በነዚህ በሶስት ወር ውስጥ እንዲህ ይሆናል። አታዘጋጅም ግን ይዘጋጅልሃል። አታዘጋጅም ግን ይዘጋጅልሻል። ለኢዳ የሚሆን ገንዘብ ይዘጋጅልሃል። ለሰላሚ ፈውስ ይዘጋጅልሃል። ለመንገድ ጸጋው ይዘጋጅልሃል። በጎን ያለው ነገር አድርግና አታዘጋጅም ግን ይዘጋጅልሃል ብለሳንደ ሃሌሉያ። ስለዚህ ድጋሜ እንዲልበልሽ ከአሁኑም በኋላ ሁሉ ጊዜ ማኖ ከውርደት ወደ ውርደት ከውርደት ወደ ውርደት ሳይሆን ከዛሬ ጀምሮ ማኖ ድንገታዊ ክብር ይመጣል። ከክብር ወደ ክብር፣ ከክብር ወደ ክብር፣ ከስኬት ወደ ስኬት ያገኛቸዋል። ስለዚህ ይሄ ቀን በሕይወት መታሰቢያ ቀን ይሆንልሻል። ሃሌሉያ። በኢትዮጵያ አቆጣጠር ይሁን በሚገባ ያዝና ይሄ ቀን በል ይሄ ቀን ለእኔ አስገራሚ የሆነ መልካም ቀን ይሆንልኛል። አንተ እኮ አታውቅም፣ ግን ጌታ እንዲህ ይላል፣ ስለ አንተ አሕዛብን አናውጣለሁ፣ ስለ አንተ ምድርን አናውጣለሁ፣ ስለ አንተ ሰዎችን አናውጣለሁ። በሕይወት ዘመኑ ለሰዎች መልካም ስራ ሰርቶ የማያውቁ ሰዎች ለአንተ ይተባበራል። መሻገር ይሆናል። እስቲ መሻገር በዚህ ይሆንልኛ መሳንደ ይስ ይሆንልኛ መሳንደ እኔ ይሄ ነው የምሰማው። አሜን አትልማ? እየፈራችሁ ያላችሁ ሰዎች ስሙኝ። እየሰጋችሁ ያላችሁ ሰዎች ስሙኝ። በስጋት ያላችሁ ሁላችሁ ስሙኝ። እኔ ግን ዛሬ አንድ ቃል አለ፣ በደንብ ስሙኝ። እየሰጋችሁ ያላችሁ ሰዎች ስሙኝ። አባቴ ይሻለኛል፣ እንደው ምን አባቴ ይሻለኛል። ቀጣይ ሳምንት ዕዳ ያለበት ሰው፣ ቀጣይ ሳምንት ሐኪም ቤት ቀጠሮ ያለው ሰው አይመስለውም። እዚህ ቱ በልሴ ቱ በልሴ
በኔ ወጪ ይሁንብሽ። ዛሬ ብቻ እመኝ። አሜን ነው። ሰኞ እኮ ይደርሳል፣ ማክሰኞም ይደርሳል፣ ሮብም ይደርሳል። አንተ የምታውቀው ጉርደት፣ አንተ የምታውቀው በሽታ፣ አንተ የምታውቀው ኦፕሬሽን፣ አንተ የምታውቀው ይሄ እኔ የማውቀው ክብር። አሜን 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 አሜን። ስለዚህ እንዲህ ይሆናል። ዛሬ ብቻ ስመኝ፣ የገባ ያገለግላል። አንድ ቃል አውጣለሁ፣ ድንገታዊ ክብር ያገኛቸዋል። አሁን ከኛ ውስጥ ቀጣይ ሳምንት እንደዚህ አይነት መጥፎ ጉዳይ ቢባል እዚያው ትንቢት ብነገር አይመስልም። ምን አገባ እኔ ቃል አውጣለሁ፣ አድርጎልህ ያሳፍራል። በሰላም ጊዜ እሺ ብለህ ካልተቀበልክ አድርጎልህ ያሳፍራል። በኢየሱስም የጉዳይ ያገኛቸዋል። ሌላው ልንገራቸው፣ ሜላታ ኮረጀነት ክመ ማሳፕላ ኮረጀነት ክ ድንቁ ኢየሱስ ድንቁ ኢየሱስ። ለምን ይሁን እኔ ባላቅም፣ ግን እንዲህ አይነት ነገር ነው የምሰማኝ። በደንብ ስሙኝ። አንዴ ቁሙ እስኪ በቅሮቻችሁ። ሜላታታ ኮላ ሩዥነትከ መመሰብላ ኮረዥነትከ አንድ ነገር ማድረግ አስቤያለሁ። ጌታ መልካም ያደርጋል። እኛ ድርሻችን እናደርጋለን። ኃይል የእግዚአብሔር ነው። ኃይል የማን ነው? ኃይል የማን ነው?